ስፖርታዊ መረጃዎችን ወደ እናንተ አደርሳለሁ 12ኛው የመላው አፍሪካ ጨዋታዎች በቅርቡ ይደረጋል ለዚህም ትናንትና በሂልተን ሆቴል ተሳታፊዎች ሽኝት ተደርጎላቸዋል ለሉካን ቡድኑ አሸኝት ያደረጉት የፌዴሬሽን ስፖርት ኮሚሽን ኮሚሽነር አቶ ርስቶ ይርዳው በቦታው ነበሩ እንዲሁም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ኮሎኔል ድራቱ ቱሉ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብሮ ለጊዮርጊስ በቦታው ተገኝተዋል እንዲሁም ደግሞ ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ነው ለሉካን ቡድኑ ሽኝት የተደረገው በአጠቃላይ 188 ተወዳዳሪዎች ይኖራሉ በ13 የስፖርት አይነቶች 81 ደግሞ በአትሌቲክስ ዘርፍ የሚሳተፉ ናቸው ውድድሩ ከነሐሴ 13 እስከ 25 በሰሜን አፍሪካዊቱ ሀገር ሞሮኮ ይደረጋል ይሄ ውድድር በአፍሪካ ትልቅ የሚባሉ ውድድሮች መካከል አንዱ ነው ለፋና ብሮድካስቲንግ ኮርፖሬት ዋና አሰልጣኝ ሐሰን ሺቦና ተወዳዳሪዎች አስተያየታቸውን ሰጥተዋል እሱን እንመልከት ዝግጅታችን ቆንጆ ነው እንግዲህ ለዚህ ውድድር ማዘጋጀት ከጀመርን ኦልሞስት 3 ወራት አካባቢ ሆኖናል እና ስለዚህ የሚያስፈልገውን ድጋፍ የኢትዮጵያ አትሌቲክስ ፌዴሬሽንም የኢትዮጵያ ኦሎምፒክ ኮሚቴና መንግስትም ከፍተኛ ድጋፍ ነው ያደረጉልን ከዚህ አንጻር ሆቴል በቂ ዝግጅት አድርገን ለዚህ ለውድድር የሚያበቃውን ስልጠና በበቂ ሁኔታ ተሰጥተናል ዝግጅታችን በጣም ጥሩ ነበር ለሁለት ወር አይ ቲንክ ያው ወር ከምናምን ኦልሞስት ሁለት ወር የሚያክል ዝግጅት አድርገናል በመሃልኛ ሌላ ኢንተርናሽናል ውድድር ስለነበረን እዛ ደርሰን የመጣ ነው ግን ያው ከኢንተርናሽናል ውድድሩ በኋላ ተቀላቀለናል ቡድኑን ከዛ በኋላ ጥሩ ዝግጅት አድርገናል ከዚህ በፊት ከነበሩ ዝግጅቶች የተሻለ ዝግጅት አድርገናል አሪፍ ነበር በጣም ዝግጅት በጣም ነው የተዘጋጀነው አንድ ወር ከ15 ቀን ይሰራነው እና ባሪፍ እየሰራነው አሁን የዝግጅት ጊዜያችን በርግጥ በጣም ትንሽ ነው አንድ ወር ነው የዝግጅት ያደረግነው ግን ባለን ጊዜ ተጠቅመን አሪፍና ትክክለኛ ትሬኒንግ ቴክኒክ ነው የተጠበቀ ጊዜ ነው የተጠበቀ ትሬኒንግ አርገናል ማለት ነው ትሬኒንግን በአግባቡ እየሰራው ነው አሁን ጥሩ ላይ ነኝ አምና የአፍሪካ ሻምፒዮንሺፕ ላይ ወርቅ ሜዳሊስት አምጥቻለሁ አሁን ደግሞ ኦል አፍሪካ ጌም ላይ ለሀገሬ ወርቅ ሜዳሊስት አመጣለሁ ብዬ ጥሩ ተዘጋጅቻለሁ የቡድን መንፈሳችን በጣም ተግባብተን እየሰራ ነው ያለው በጣም አሪፍ ነው እንግዲህ የዛሬ 4 አመት ኮንጎ ብራዛ ያስመዘገብነው ውጤት አለ እንግዲህ ወደ ኋላ ማይል የለም ወደፊት እና የተሻለ ውጤት መዘገበል የምል ግምት አለ ጥሩ ውጤት ለማምጣት ያው እየተዘጋጀን እንግዲህ በውሃ ዋና ስታንዳርድ እኛ የተሻለን ሰዓት ከዚህ በፊት ተንበኛ በኢትዮጵያ ተመዝግቦ ከነበሩት ሰዓቶች የተሻለ ሰዓት እናስመዘግባለን ብለን እናስባለን ለሱም በደንብ ጠንከረን ሰርተናል ተዘጋጅተናል ብለን እናስባለን ያው እንግዲህ እንደሚታወቀው ተቃራኒ ቡድኖችም ለወርቅ ነው የሚሰሩት እኛም ወርቅ ነው ወርቅ እናመጣለን ያስባለን